በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። አንተ ነህ ያመምከኝ። ህመም የማያጣሽ መስቀል የተሸከምሽ በሳዶር አላዶር በዳናት አዴራት ችንካር የተመታሽ አይኑን እያበራሽ ለንዴኒዮስ ይወጋሽ የሞት ሽላት ሀገር አርዳ የምትበላሽ የሚያሸጋግርሽ አንድ ትውልድ ያጣሽ እምዬ ተዋህዶ እስቲ ተናገሪ። ጩኸትሽ ይሰማ፣ ስቃይሽ ይሰማ። ህመምሽን ከለበቅሽ መድኃኒት የለማ። የአቡሻር ሚስጥር የዘመን ቀማሪ የቅኔ ማህሌት የዜማ ፈጣሪ የብሉይ የሐዲስ ምስራች ነጋሪ የቋንቋ የጥበብ የፊደል ሰዳሪ የታሪክ ማህደር የአበው ምጡቅ ጥበብ የመርሎተ አሚን የኪዳናት መዝገብ ሞት መሻገሪያ የኖ ድህነት መርከብ እምዬ ተዋህዶ አንቺ ተዋህዶ እስቲ ተናገሪ። ጩኸትሽ ይሰማ፣ ስቃይሽ ይሰማ። ህመምሽን ከደበቅሽ መድኃኒት የለማ። አንቺ ማማ እምዬ ተዋህዶ እስቲ ተናገሪ። ጩኸትሽ ይሰማ፣ ስቃይሽ ይሰማ። ህመምሽን ከደበቅሽ መድኃኒት የለማ። እስቲ ተናገሪ ማማ ተናገሪ ካልከኝማ ልታክመኝ ልታድነኝ ከቆምክማ መድኃኒት ልትሆነኝ እንደ ቀድሞ ልታከብረኝ ከማልክማ ጮክ ብዬ እናገራለሁ። ተናገሪ ካልከኝማ ስማኝ ልጄ የደም ባይ ያነበው መከሬ እነግርሃለሁ። ብቻ ልጄ መከራ ህመሜን ሌላ መንደር አትፈልገው። ጣቶችን እያነሳ በሌሎች ላይ አትቀስረው። ሳትገበዝ አንድ ጊዜ ቆም ብለህ ራስህን ደግመህ እየው። ሰው ቅብር ጥሶ መናፍቃን ጅኒ ጋኔን የምትለው አስር ጊዜ የገደልከኝ ያንተን በደል የት ቀብረኸው? አንተ ነህ ያመምከኝ መስቀል የጨበጥከው ወንጌል የምትሰብከው ቆመህ የምትቀድስ የምታስቀድሰው አንተ ነህ ያመምከኝ። ፍቅር ትሰብካለህ፣ ፍቅር የት ታውቃለህ? መዋደድ ሳይገባ በጥቅስ ጋጋታ ታደናግራለህ። አንተ ያልኖርከውን በሰው ትጮሃለህ። አስር ጊዜ ሰብከ 10 ሚሊዮን አማኝ ባንዴ ትከስራለህ። አንተ ነህ ያመምከኝ። ሌላ ህመም የለኝ የእግር እሳት ሆነ የምታቃጥለኝ የመቅደስ ረመጥ የምትለበልበኝ ከውጭ የመጣውማ ቀድሞስ መቼ ቻለኝ? የዮዲት ጉዲትን የግራኝ አህመድን የግብፅ ደርቡሾችን የጉንስቲኮችን ዘመነ ጴርጋሞን የሮማ ክፋትን የአርዮስ የአውጣቂ የነንስጥሮስን ዘመን ተሻግሬ ሲገሉኝ ሰፍቼ ሲሰቅሉኝ በዝቼ የኖርኩኝ ነኝ እኔ በአባቶች አጥንት በደም ተሰፍቼ። አንተ ነህ ያመምከኝ ሌላም ህመም የለኝ የመቅደስ ረመጥ የምትለበልበኝ ስርዓቴን ያጠፋ መጻፌን የበረስ ባበው ታሪክ ቆመ ታሪክ የማትሰራ በዘመን የነፈስክ ታቦቴን አርክሰ ጉሊት የቸረቸርክ አንተ ነህ ያመምከኝ በተኩላ ያስበላህ በጎቼን ያልጠበቅ የሰቡትን አርደ የተሰበሩትን በሜዳ የበተንክ ክህነቴን በገንዘብ ቸርችረ ያረከስክ ቀድሰ የከሰርክ ሰብከህም የከሰርክ ሺህ በደል በድለ በሌሎች ያላከክ አንተ ነህ ያመምከኝ ከሃይማኖት ይልቅ ዘርህን ያደመክ በጎት ተደራጅተ በመቅደስ የቀደስክ ደሙን በእጅ ይዘህ በዘውጌ ዛር ልክፍት የሰው ደም የፈለክ ወንጌሉን ረግጠ በመንደር የወረድክ አንተ እኮ የጉድ ነህ። ለሶስት አስርታት ቆራርጠ ይጣልከኝ እንደ ቅርጫ ስጋ ተካፍለ የበላኸኝ ከሚሊዮን አማኝ ከተረፈው ካህን አንድ ሽማግሌ ወልደ ያልሰጠኸኝ ፖለቲካው መጥቶ ጸቤን እስኪዳኘኝ የተውከኝ እኮ ነህ። ታዲያ ይሄ አያምም? ለአንተማ አያምም። ጭራሽ እልል እያልክ ታጨበጭባለህ። በእጅ ያለውን መስቀል ጉልበት ስታሳጣው ልጄ ሆይ ታማለህ፣ ታሸማቅቃለህ። ተናገሪ ካልከኝማ ልታክመኝ ልታድነኝ ከቆምክማ ጮክ ብዬ እናገራለሁ።
የደም እንባ ያነበው መከራን ነግራል። አንተ ነህ ያመንከኝ፣ አንተ ነህ ያመንከኝ በአርባ ቀን ተጠምቀህ እዛው የቀረኸው፣ ጥበብን ያልቀዳህ ወንጌልን ያልሰማኸው፣ 70 አመት ሙሉ ወተት የምትጠጣ ጡጦህን ያልጣልከው፣ በአሳ ልብላ ልብላ ጥያቄ ያቆምከው፣ አንተ ነህ ያመንከኝ። ሌላም ህመም የለኝ፣ አንተ ነህ ያመንከኝ። የጥምቀት ዕለት አማኝ፣ የደመራ አገልጋይ፣ የይስሙላ መናኝ፣ የድነት ቃላባይ፣ አመንዝራ ትውልድ፣ ታምራት ተከታይ፣ አንተ ነህ ያመንከኝ። ልብህን ያልሰጠህ መተ ቤተ መቅደስ አሪቲ ቀጢማ ገዝተ የምትመለስ፣ ሲነዱ መነዳት ሲያፈሱ የምትፈስ፣ ነጋዴ ቢያጠምቅህ ግር፣ ወታደር ቢያጠምቅህ ግር፣ የማትከራከር በቃሉ መዝነ፣ ቢሸጡ የምትሸጥ ፍጹም ግድ የሌለ በሽቴ አንተነ። ልጄ ሆይ ታሟለ። አሁንም አሁንም ደግመሽ ተናገሪ፣ ጩኸትሽ ይሰማ፣ ስቃይሽ ይሰማ እማማ፣ ህመምሽ ከደበቅሽ መድኃኒት የለማ። ወስብሐት ለእግዚአብሔር።